ሀይ ጋይስ፣ ሊዮኔን ከሊዮ ቪፊክስ። ዛሬ መሰረታዊ ትምህርታችንን እንቀጥላለን። የዛሬ ትምህርታችን እንግዲህ የሚያጠቃልለው ጫማና ጥርስን ነው። እንደገናም ደግሞ ትንሽ ስለሆነች አክሰሰሪም በዛው አጠቃልዬ አሳያችኋለሁ። ለዛሬ እንግዲህ ለትምህርታችን መማሪያ የሚሆነን አክተር በርናርድ ነው። በርናርድን ወደዚህ አመጣዋለሁ። ኤፍን በመጫን ወደ ፊት ለፊት አመጣዋለሁ። እንግዲህ አሁን ጫማውን በመጀመሪያ ደረጃ እንቀይራለን። ከዚህ በፊት እንዳየናቸው እያነሳን እንደምንጨምረው ሁሉ እንዲሁ ጫማም የሚቀየረው እንደዚህ ነው። ጫማ ላይ እንሄድና አሁን እንደምታዩት ወደፊት ላቅርበው። ጫማው ላይ እንደምታዩት ያደረገው ጫማ ይህንን ይመስላል። ሌላ ጫማ መቀየር ስፈልግ ብድግ አድርጌ እላዩ ላይ ማድረግ ነው። በዚያ መሰረት ጫማው ይቀይራል ማለት ነው። የጫማውን ከለር ሶሉን ሁሉ መቀየር ከፈለግን ከዚህ በፊት እንደምናደርገው ምንድን ነው፣ ይህንን ተጭነን ሞዲፋይ ላይ ሄደን ይሄ የዳማ መጫወቻ የሚመስለውን እሱን ተጭነ ነው እቺ ፒከሯን በማንሳት ጫማውን እንጫናለን። እዚህ ጋር እንደምታዩት ጫማውና ማሰሪያው ይመጣል። ይህንን ወስደን በፎቶሾፕ የጫማውን የማሰሪያውን ከለር ለብቻው ከቀየር ነው፣ የሶሉን ከለር በሌላ ከለር ከቀየር ነው፣ ጫማውን እኛም በምንፈልገው አይነት ሞዲፋይ ማድረግ እንችላለን፣ መስራት እንችላለን ማለት ነው። ስለዚህ መልሰን ያንን ስዕል የሰር የጨረስነውን በፎቶሾፕ ወይ በሌላ ሶፍትዌር ከተጠቀምን በኋላ እዚህ ውስጥ ስንከተው የምንፈልገውን ይቀይራል ማለት ነው። አሁን ቀጥታ ደግሞ ወደ ጥርስ እንሂድ። ጄም በመጫን ፊቱ ላይ እንሂድና ጥርሱን ደግሞ እኔ ጥርስ ሲሲቲዝ እንደምታዩት በውስጡ የተለያዩ እናንተ የሚኖራችሁ እነዚህ አራቱ ጥርሶች ብቻ ናቸው። አብሮት ከሶፍትዌር ጋር የሚመጣው እነዚህ ናቸው። ከዛ በኋላ ግን የራሳችሁን ጥርስ ትሰራላችሁ። ወደፊት አድቫንስ ትምህርት ላይ ስንሄድ እንዴት የራሳችንን ጥርስ እንደምንሰራ እናያለን። አሁን እኔ ከሰራኋቸውና አንዳንዶች ጋር ሼር ከተደራረግ ነው ማውዝ ላይ ጠራቅሚያቸዋለሁ። በማውዝ ፋይል አድርጌ እዚህ ጋር እንደምታዩ የተለያዩ እናንተ ጋር ታገኟቸው ይሆናል። እነዚህም ፋይሎች እኔ ክሬት ያረኳቸው ፋይሎች አሉ ያጠራቀምኩበት። እዚህ ማውዝ ላይ የተለያዩ ጥርሶች እንደምታዩት አሉ ማለት ነው። የቫምፓየር ጥርስ አለ፣ የተለያየ ለፊልም የሚሆኑ የተሰበረ ጎል ጥርስ አለ። እዚህ ጋር እንደምናየው አሁን ይህን ጎል ጥርስ አምጥቼ እላዩ ላይ ባረግበት ታየጣላችሁ። አሁን ጥርሱ ይህንን ያዘ ማለት ነው። አሁን ሲያወራ ኦልሬዲ ይሄ ይታወቃል። ከታች ከሆነ ደግሞ ጎል ጥርሱ ያው ነው፣ ከላይ ከታች የሆነ ጥርሱ። እንደገና ደግሞ የምንፈልገው የወርቅ ጥርስ ከሆነ ደግሞ አንስተን ላዩ ላይ እናደርገዋለን፣ የወርቅ ጥርስ ይቀይራል ማለት ነው። ስለዚህ እንደ አክተራችን የምንፈልገው ያረጀ ጥርስ ከሆነ ሞንስተር የምንሰራ ከሆነ የምንሰራው እንደዚህ እያደረግን ጥርሱን በዚህ መልኩ እንቀይራለን ማለት ነው። አሁን ደግሞ መጨረሻ ላይ ላሳያችሁ የምፈልገው አክሰሰሪ ነው። አክሰሰሪ ምንድን ነው? በዚሁ በቦዲ ፓርት መጨረሻ ክፍል ላይ የሚገኝ ነው አክሰሰሪ። አክሰሰሪዎች የተለያዩ ነገሮች ማለት ናቸው። የተለያዩ ልብሶች ሊሆኑ ይችላሉ፣ መነጽሮች ሊሆኑ ይችላሉ። የተለያዩ ነገሮች እዚህ ውስጥ እያነሳን በላዩ ላይ ብናረግበት እሱ ይቀበለዋል ማለት ነው። እስቲ ከአክሰሰሪዎች መካከል ሄደን እንፈልግና ለእሱ አንዳንድ አክሰሰሪዎች እንስጠው። እንግዲህ አሁን አክሰሰሪዎች ላይ ሄደን እዚህ ጋር አለ። ለምሳሌ ኮፍያውን መቀየር ኮፍያ ልስጠው ብል ብድግ አድርጌ ኮፍያውን ላዩ ላይ ያስቀምጥለታለሁ። እንደምታዩት ኮፍያ ራሱ ላይ ኮፍያ አገኘ ማለት ነው። እንዳለ የኮፍያውም ጥላ ይሰራል። ምናልባት አንዳንዴ ሳይዙ ትክክለኛ ካልሆነ ያው ሳይዝ እዚህ ላይ ሄደን ሳይዞቹን ማስተካከል እንችላለን፣ አነስ ማድረግ እንችላለን ማለት ነው። ሳይዞቹን የምናስተካክለው በእነዚህ ነው። ዞር ማድረግ ወደኋላ ማዞር ከፈለግን እዚሁ ላይ ሄደን ይቺ ከላይ ያለችውን ሰርክሏን ስናደርግ ይሄ ይመጣልናል። እንደምንፈልገው ከፈለግን ወደ ኋላ እናዞረዋለን ማለት ነው። ከለሩንም አሁንም የኮፍያውን ከለር መቀየር ከፈለግን ፒከራችን አንስተን ይኸው እዚህ ጋር ኮፍያው መጣ፣ ይህንን እንቀይረዋለን። ወደፊት አድቫንስ ቲችንግ ላይ ይህንንም በደንብ በዝርዝር አሳያቸዋል። መነጽርም ከፈለግን አሁን መነጽር እንዲያደርገን እላዩ ላይ እንደዚህ አድርገን እናመጣለን ማለት ነው። እንደምታዩት አሁን ሁሉ የጨመርናቸውን ነገሮች ሲን ላይ ብትሄዱ እያንዳንዱ የጨመርነው ነገር እዚህ ላይ ይወጣል የምታያቸው ማለት ነው። አሁን መነጽሩ ይሄ ነው፣ አያቸው አይኑን ስጠረኩሎ መነጽሩ ጠፋ። ስለዚህ ካልፈለግነው እዚህ ጋር ነው የምናየው፣ የመጀመሪያውና የመጨረሻውን እዚህ ጋር እናጥፈዋለን። ካልፈለግነው መሰረዝም ከፈለግ ወይም ተጭኜ ዲሊት ካርኩት
እንዳለ ይሰርዘዋል ማለት ነው። እዚህ ጋር ደግሞ ሄጄ አሁን ሳየው የሰውየው ጸጉር አለ። የሰውየውን ጸጉር ካልፈለኩት መላጣ ከፈለኩ አሁንም ሰርዘዋለሁ። እዚህ ጋር ሳረግ ኮፍያው ነው። አሁን ኮፍያውን መላጣ ነው፣ መላጣው ላይ ኮፍያ ሆነ ማለት ነው። ኮፍያውንም ካልፈለግኩ እዚህ ላይ እንደተጫንኩ ከዚህ ጋር ዲሊት እንጫነዋለሁ፣ ይሰርዛል ማለት ነው። ስለዚህ አሁን ተመልሼ ኮንተንት ላይ ሄጄ ጸጉር ብፈልግና ሌላ ጸጉር ላርግለት ብል እንደገና ይኸው እንደምታዩት ሌላ ጸጉር አደረገለት ማለት ነው። እንደዚህ አጋጣሚ እንደዚህ ሆኖ ሲጠፋባችሁ አክተራችሁ ስትነካኩ አንዳንዴ ጃምፕ አርጎ ከጠፋ እዚህ ላይ አክተራችሁን ተጭናችሁ ጄን ትጫኑታላችሁ፣ ተመልሶ ይመጣል ማለት ነው። ስለዚህ አንዳንዴ እንዲህ ስንሰራ ይሄ ራሱ አንዳንድ ቲፕ ነው፣ ይጠቅማችኋል። ምክንያቱም አንዳንዴ እየሰራችሁ ይሄኛው ቢጠፋ ከዚህ በፊትም ነግሬያችኋለሁ፣ እርግጠኛ ነኝ። ስለዚህ ልብሶችንም በዚህ መሰረት ነው የምንቀይረው። የምንፈልጋቸውን ልብሶች ያሉትን አክሰሰሪዎች፣ ብዙ አክሰሰሪዎች አሉ፣ ወደፊት ሼር አረጋችኋለሁ። እነዚህን አክሰሰሪዎች በመጠቀም የተለያዩ ነገሮች መስራት እንችላለን ማለት ነው። ስለዚህ አክሰሰሪዎች መካከል አክሰሰሪ ብዙ ነገር ይዟል። እንግዲህ አክሰሰሪ ስንል ልብሱን ይዟል፣ ጫማውን ይዟል፣ የተለያዩ ቦርሳዎች ከፈለግን ቦርሳዎችን ይይዛል፣ የተለያዩ ነገሮችን ይይዛል። እና በዚህ መሰረት የተለያዩ ነገሮችን በመቀያየር አክተራችንን በዚህ መልኩ መጠቀም እንችላለን። ስለዚህ ለጫማ የጫማውን መቀየር እንችላለን። እንደገና ደግሞ የምንሄድበትን ያለውን ነገር እሱ ማድረግ ሁሉንም ነገር እንደዚህ እያደረግን እንቀያይራለን ማለት ነው። ስለዚህ በምናንቀሳቀስበት ጊዜ ሁሉ ነገር አብሮት ነው ያለው። ስለዚህ ሞሽኖቹም እንደዚህ ነው። አንዳንድ ሞሽኖች አብረው አሉ፣ አብረው የሆኑ ወደ አኒሜሽን ላይ ስንሄድ እናያለን። ፐርፎርም ላይ አሁን እዚህ ጋር የሆነ ነገር ቶኪንግ ከሆነ አይድል፣ ኖድ ማድረግ ከሆነ ኖድ ያደርጋል። ኦኬ ኦኬ ምናምን እያለ ማለት ነው። እንግዲህ እንደተከታተላችሁኝ ጥርስ፣ ጫማ እንዲሁም ደግሞ የተለያዩ አክሰሰሪዎች እንዴት እንደምንለውጥ እንደተረዳችሁ እርግጠኛ ነኝ። እንግዲህ ከዚህ በመነሳት ራሳችን ከትምህርቱን በመከታተል ፕራክቲስ እናድርግ። በሚቀጥለው ትምህርታችን ወደ አኒሜሽን እንገባለን። ወደ ሁለተኛው አኒሜሽን ቴምፕሌታችንን መመልከት እንጀምራለን። እዛ ላይ ስለ አኒሜሽን ማየት እንጀምራለን ማለት ነው። እንግዲህ በሚቀጥለው ትምህርታችን ከምንገናኝ ደህና ቆዩ። ባይ ጋይስ ባይ።